በመላው አዲስ አበባ ጨዋታዎች በተለያዩ ስፖርት አይነቶች ፉክክሩ አጓግ ሆኗል ተተኪ ስፖርተኞች ሊገኙበት የሚችል እንደሆነም ተነግሯል ሳ ገብረንካል በአዳማ አስተናጋጅነት በመጋቢት ወር መጀመሪያ ለሚካሄደው የመላው ኢትዮጵያ ጨዋታ ተሳታፊ የሚሆኑ ስፖርተኞችን ለመመልመል የሚያስችል የመላው አዲስ አበባ ጨዋታዎች በተለያዩ የማዘውተሪያ ቦታዎች መካሄዳቸውን ቀጥለዋል ትላንትና ከትላንት በስተያ በተካሄዱ የእግር ኳስ ውርድር አራዳ ክፍለ ከተማ አዲስ ከተማ ክፍለ ከተማ ሶስት ለአንድ ቦሌ ንፋስ ስልክ ላፍቶን አምስት ሶስት ቂርቆስ የካን ሁለት ለባዶ ሲረቱ በሴቶች እግር ኳስ በተካሄደ ጨዋታ አዲስ ከተማ አቃቂ ሁለት ለአንድ ሲያሸንፍ ንፋስ ስልክ በ በቦሌ አምስት ለባዶ ተረቷል በሌላ ጨዋታ ጉለሌ ኮልፌ ቀራኒውን ሁለት ለአንድ ሲያሸንፍ የካቂድ ቆስን አስራ ሁለት ለአንድ በሆነ ሰፊ ጎል ልዩነት አሸንፎታል በቅርጫት ኳስ ወንዶች ኮልፌ ቀራኒው ልደታን ሰባ ለአስራ ስምንት አዲስ ከተማ ቂርቆስን አርባ ስምንት ለ ለሰላሳ ሰባት የካ ንፋስ ስልክን ሀምሳ አራት ለሀያ ዘጠኝ አሸንፏል በእጅ ኳስ ወንዶች ንፋስ ስልክ ላፍቶ ልደታን አስራ ዘጠኝ ለአስራ ስድስት ሲያሸንፍ ቂርቆስ አዲስ ከተማን አስራ ዘጠኝ ለአስራ ስምንት ረድቶታል በጂምናስቲክ ውድድር ኮልፌ ንፋስ ስልክ ላፍቶና አዲስ ከተማ ከተማ ከአንደኛ እስከ ሶስተኛ ያለውን ደረጃ ሲወስዱ በፈረስ ውድድር ኮልፌ ቦሌና ንፋስ ስልክ ላፍቶ ከአንደኛ እስከ ሶስተኛ ደረጃ ያለው ወስደዋል ውድድሩ በጠረጴዛ ቴኒስ በባድሚንተን በሜዳ ቴኒስ ና ቮሊቦል በየምድቡ ቀጥሎ በመካሄድ ላይ ይገኛል እየተካሄደ ባለው የመላው አፋር ጨዋታዎች በእግር ኳስ አምስት ቡድኖች ጥሎ ማለፍ መግባታቸውን አረጋግጡ የአትሌቲክስ ውድድሮችም ፍጻሜ እያገኙ ነው አለም ቡቃያ በአምስት የስፖርት አይነቶች እየተካሄደ ባለው የመላ አፋር ጨዋታዎች ትናንትናና ዛሬ የእግር ኳስ የአትሌቲክስ ውድድሮች ቀጥለው ተካሂደዋል ከምድብ አራት በእግር ኳስ ቴሩ አባላን ደልፋጌ ኮሪን በተመሳሳይ ሁለት ለአንድ አሸንፈዋል አሸናፊዎቹ ደልፋጌና አባላ አንደኛና ሁለተኛ ሆነው ወደ ጥሎ ማልፉ መግባታቸውን አረጋግጧል ቴሩ ጥሩ ሶስተኛው ሆኖ ወደ ቀጣዩ ዙር ማልፉ ታውቋል ከምድብ ሁለት ትናንት በተደረገ ጨዋታ ከጎሊና ጋር አንዳቻ የተለያዩ አሚባራ ምድቡን በሰባት ነጥብ በመምራት ጥሎ ማለፍ ሲደርስ ዛሬ ከዱልቻ ጋር ተገናኝቶ ዜሮ ለዜሮ የተለያዩ ሚሌ ሁለተኛ ሆኖ አልፏል በመጪዎቹ ሦስት ቀናት በሚካሄዱ ውድድሮች ቀሪዎቹ የሩብ ፍጻሜ የተፋላሚ ቡድኖች ተለይተው ይታወቃሉ በሻምፒዮናው አንዳንድ የአትሌቲክስ ውድድሮችም ፍጻሜ አግኝቷል በ 500 ሜትር ሴቶች የአባሏ አመል ወርቅ ስታሸንፍ ፋጡማ አባተና ውዴ መውደድ ሁለቱም ካሳይታ ተከታትለው ገብቷል በተመሳሳይ ትናንት በተካሄደ 4 በ400 ሜትር የሴቶች የዱላ ቅብብል ፍጻሜ ውድድር የአባላ አሳይታና ሰመራ ሎጊያ ተወዳዳሪዎች በቅደም ተከተል አንደኛ ሁለተኛና ሦስተኛ ሶስተኛ በመሆን አሸንፏል በቮሊቦል ጭፍራ አሚባራን ሶስት ለባዶ ረቶ ወደ ሁለተኛው ዙር ሲሸጋገር አባላ ደልፋጌን አሸንፏል ወደ ቀጣዩ ዙርም ተሸጋግሯል በገበጣ ውድድር አሳይታ ኮሪ ማሸነፍ ችሏል በነጻ ትግል የአሳይታ ተወዳዳሪ የኤልዳሩን ተፎካካሪ ረጥቷል። በርካታ ተመልካች ሞቅ ያለ ድጋፍ ያልተለየው ሁለተኛው መላዋፋር ጨዋታዎች የካቲት 18 ይጠናቀቃል ወደ ውጅ ዘገባዎች ስናልፍ የ 28 ኛ አፍሪካ ዋንጫ ባለቤት የዛምቢያ ብሔራዊ ቡድን የአገሪቱ ፕሬዚደንት በቤተ መንግስት አቀባበል አድረጉለት ስፖርት ሚኒስትሩ ስፖርቱን ለማሳደግ ጠንክሮ መስራት ወሳኝ መሆኑም ጠቁመዋል ሰለሞን ገብረ እግዚአብሔር ብሔራዊ ቡድን በ 28 ስምንተኛው አፍሪካ ዋንጫ ካደረጋቸው ስድስት ጨዋታዎች አምስቱን አሸንፏል። ለዋንጫው አሸናፊነት ቅድመ ግምት የተሰጣቸው ጋና ሴኔጋልን ና በመጨረሻ የፕሮፌሽናል ተጫዋቾች ስብስቡ ኮዲቫርን በመለይ አመት በማሸነፍ ጣፋ አይድል አስመዝግቧል ከ 1 ዓመት በፊት በጋቦ ሊበርቪል በአውሮፕላን አደረጋ ህይወታቸውን ባጡት 18 ተጫዋቾች ቦታ ወጣቶችን አዘጋጅታ የአሁኑ ትውልዷ የአፍሪካን ዋንጫ ማንሳት በቅቷል ዋንጫው ህይወታቸውን ላጡት የቡና አባላት እንዲውል የነበረው ራእይ ይም ተሳክቶላታል። የቀድሞ ኬኬ 11 የአሁኑ ቺፖሎፖሎ ፖሎ የዛምቢያ ብሔራዊ ቡድን ሉሳካ ሲደርስ አቀባበል ተደርጎለታል ድሉን ብሔራዊ ቡድኑ ማጣጣም በመቻሉ ሕዝቡ ፈንጥዟል የዛምቢያ ባለድል ጀግኖቹን የሀገሪቱ ፕሬዚዳንት ሚሼል ሳታ በቤተ መንግስታቸው ተቀብለው በማነጋገር አሞግሰዋቸዋል ዋንጫው ልም ካንበሉ ተረክበዋል በሥነ ስርዓቱ ላይ የተገኙት የቀድሞ ፕሬዚዳንት ካይነት ካውንዳ በውጤቱ መደሰታቸውን ለልኩሃድ ቡኑ ባሰሙት ባህላዊ ዜማ ገልጠዋል የዛምቢያ ስፖርት ሚኒስትሩ ቺሺምባ ካምፖዋሊ አስፈላጊውን በጀት በመመደብ የእግር ኳስ ውጤቱ ቀጣይነት እንዲኖሩ ይደረጋል ብለዋል የአገሪቱ እግር ኳስ ፌዴሬሽን ፕሬዚዳንት ካሉሻ በዋሊያ በበኩሉ ዋንጫ የማግኘት ዓላማ መሳካት የቻለው በሞት የተለዩት ተጫዋቾች ባደረጉት ረዥም ጥረት በመሆኑ የውጤቱ ማማር እንዲሰምር የሀገሪቱ ጅምር እንቅስቃሴ መዝለቅ ይገባዋል ብለዋል ዛምቢያ በቀጣዩ የብራዚል አለም ዋንጫ ተካፋይ በመሆኗ ከሆዲሁ ቅድመ ዝግጅት እንደምትጀምር ለማወቅ ተችሏል